ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች በእያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ዛሬ አዲስ ቪዲዮ እሰራላችኋለሁ። የፍሬሽማን ኮርስ ፎር ናቹራል ሳይንስ ቻፕተር 2 ማቴማቲክስ የመጀመሪያ ቪዲዮ እሰራለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እያደረጋችሁ፣ ምክንያቱም ሰብስክራይብ ማድረጋችሁ የሚጠቅማችሁ ናቹራል ተማሪዎች ከሆናችሁ የናቹራል ኮርሶችን ታገኛላችሁ፣ ሶሻል ተማሪዎች ከሆናችሁ ደግሞ የሶሻል ኮርሶችን ታገኛላችሁ ማለት ነው። ለምሳሌ ፊዚክስ፣ ማቴማቲክስ፣ ጂኦግራፊ፣ ሳይኮሎጂ፣ ኢመርጂንግ ቴክኖሎጂ፣ ሌላም የፋይናል ኤግዛም ጥያቄዎችን በየዩኒቨርሲቲው እየሰራው ስለሆነ እነሱንም እንድታገኙ ሳብስክራይብ እያደረጋችሁ እነዚህ በተምኔል የምታገኟቸውን የተለያዩ ቪዲዮዎቹን እንድታገኙ ማለት ነው። አሁን ቀጥታ ወደ ቪዲዮ እንገባለን። ስለዚህ አሁን ቀጥታ ወደ ቪዲዮአችን እንጀምራለን ማለት ነው። እሺ ቻፕተር 2 ምን ይለናል? ሪል ኤንድ ኮምፕሌክስ ነምበርስ ይላል። አሁን እንደነገርኳችሁ ቻፕተር 2 ነው የምንጀምር፣ ሪል ኤንድ ኮምፕሌክስ ነምበርስ። ቻፕተር 1ን ሙሉ የሰራሁት ቪዲዮ አለ። ፕሮባብሊ ቢቀረኝ የኤክሰርሳይሶች ናቸው። ኤክሰርሳይሶቹን ደግሞ በደንብ ጥርት አድርጌ እሰራላችኋለሁ። ስለዚህ ቻፕተር 1ን የሰራሁትን ቪዲዮ ተመልሳችሁ ማየት ትችላላችሁ ማለት ነው። ከዚህ በፊት ሪል ኤንድ ኮምፕሌክስ ነምበርስ ይሄ በቃ 9ኛ ክፍል ጀምራችሁ ኦልሞስት እስከ 11ኛ ክፍል የተማራችሁት ነው የተጠቃለለው። ሪል ነምበር ተምራችኋል፣ ከዛ ኮምፕሌክስ ነምበር ደግሞ 11ኛ ክፍል የተማራችሁት ማለት ነው። እና ሃይላይት ስናየው ምን ይላል? ኢን ኤቭሪዴይ ላይፍ ኖውንግሊ ኦር አንኖውንግሊ ይላል። ስናቅም ሆነ ሳናቅ ዊ አር ዱዊንግ ዊዝ ነምበርስ፣ በምኖች እንሰራለን ይላል፣ በቁጥሮች እንሰራለን ይላል። ዜርፎር ኢት ዊል ቢ ናይስ ኢፍ ዊ ጌት ፋሚሊያር ዊዝ ነምበርስ ዋቴቨር ኮርስ ዊች ኒድ ቱ ዘ ኮንሰፕት ኦፍ ማቴማቲክስ ዊ ቴክ ዊ ፌስ the concept of numbers directly or indirectly. For this purpose, numbers and their basic properties will be introduced under this chapter. ስለዚህ አሁን እናንተ የምታደርጉት ግዴታ ጥያቄ ለመመለስ ፋይናል ወይም ሚድ ኤግዛም ጥያቄ ለመመለስ ኪውዝ ለመመለስ አይደለም አላማችሁ። እና እዚህ ጋር የምትማሩትን ነገር ሪል ላይፍ ሲቹዌሽን ላይ እንዴት ነው አፕላይ የማደርገው የሚለውን በደንብ አውቃችሁ መሄድ አለባችሁ ማለት። ኦብጀክቲቭስ ኦፍ ዚስ ቻፕተር፣ ያው ሁሌም ቪዲዮ ስሰራ እኔ ኦብጀክቲቭ የሚለውን ነገር በደንብ ትኩረት ሰጡበት እላለሁኝ። ለምንድነው ይህንን ቻፕተር ከጨረሳችሁ በኋላ ሙሉ የምታውቁት የዚህን ኦብጀክቲቭ ነው። አት ዘ ኤንድ ኦፍ ዚስ ቻፕተር፣ ይህን ቻፕተር ከጨረስን በኋላ ዘ ስቱደንትስ ዊል ቢ ኤብል ቱ፣ እናንተና እኔ የምናውቃቸው አንደኛው አይደንቲፋይ ዘ ኖሽንስ ኦፍ ኮመን ሴትስ ኦፍ ነምበርስ። አሁን የመጀመሪያው ኮመን ሴትስ ኦፍ ነምበርስ የምንለውን የሚለውን ነገር እንዴት ነው ዲኖት የምናደርገው ወይም የምንወክለው የሚለውን እናውቃለን። ቼክ ዘ ክሎዥር ፕሮፐርቲ ኦፍ ጊቭን ሴት ኦፍ ነምበርስ ኦን ሰም ኦፕሬሽንስ፣ በጣም ቀላል ነው። ዴተርማይን ዘ ግሬተስት ኮመን ፋክተር ኤንድ ኤልሲኤም ኦፍ ናቹራል ነምበርስ። ይሄ ራሱ በጣም ቀላል ነው። 7-8ኛ ክፍል የተማራችሁት ኢቨን 9ኛ ክፍል ሁሉ የተማራችሁት ነው። ዘ ግሬተስት ኮመን ፋክተር ኤንድ ዘ ኤልሲኤም፣ ያ ማለት ትልቁ የጋራ አካፋይ እና ትንሹ የጋራ ብዜት ብላችሁ የተማራችሁ። በምንድን ነው እሱ አፕላይ የሚደረገው? መቁጠሪያ ቁጥሮች ላይ ማለት ነው። አፕላይ ዘ ፕሪንሲፕል ኦፍ ማቴማቲካል ኢንዳክሽንስ ቱ ኢምፕሩቭ ዲፈረንት ማቴማቲካል ፎርሙላ። እዚህ ጋር አሁን ከዚህ ቻፕተር ያልተማራችኋት አንድ የምትጨመር ነገር ምንድን ነው? ማቴማቲካል ኢንዳክሽን፣ ይህንን አልተማራችሁም። ቱ ኢምፕሩቭ ዲፈረንት ማቴማቲካል ፎርሙላ። ካልተሳሳት 12ኛ ክፍል የመጨረሻው ቻፕተር ነው ወይ ብቻ የሆነ ቻፕተር ላይ እንደዚህ ማቴማቲካል ኢንዳክሽን ወይም ማቴማቲካል ፕሩፍ የሚላለ፣ እሱ ላይም በደንብ በግልጽ አልቀረበም። እዚህ ጋር ግን በደንብ በግልጽ የቀረበ ነው። አንድ ወርክአውት ጥያቄ ሁሌም አይቀርም ፋይናል ኤግዛማችሁ ላይ ወይም ደግሞ ሚድ ኤግዛም ላይ ነው እዚህ ጋር የሚያተኩሩት። ሚድ ኤግዛም ላይ አንድ ጥያቄ ወርክአውት ይመጣል፣ ከአምስት ወይ ከአራት ነው የሚያዘው። ስለዚህ በደንብ አውቃችሁት መሄድ አለባችሁ ማለት ነው። ዴተርማይን ዌዘር ዘ ጊቭን ሪል ነምበር ኢዝ ራሽናል ነምበር ኦር ኖት፣ ይህም በፊት የተማራችሁት ነው። ቱ ፕሎት ዘ ኮምፕሌክስ ነምበር ኦን ኮምፕሌክስ ፕሌን፣ ይህን ወደ መጨረሻ የዚህ ቻፕተር መጨረሻ እናያለን። ቱ ኮንቨርት የኮምፕሌክስ ነምበር ፍሮም ሬክታንጉላር ፎርም ቱ ኤፖላር ፎርም ኤንድ ቫይስ ቨርስ፣ ይህም 11ኛ ክፍል የተማራችሁት ነው። ቱ ኤክስትራክት ሩትስ ኦፍ ኮምፕሌክስ ነምበርስ ብለን ቻፕተሩን እንጨርሳለን ማለት ነው። አሁን ወደ ዛሬ ኮንሰፕታችን ስንገባ ዘሪል ነምበር ሲስተም ይላል። ዘሪል ነምበር ሲስተም ዘ ሴት ኦፍ ናቹራል ነምበርስ። በጣም ዝም ብለን አየት አየት እናድርገው ነው እንጂ ይህ በጣም ለእናንተ ቀላልና ግልጽ የሆነ ነገር ነው። ግን ፈተና ላይ ያው የእነዚህ ኮንሰፕቶች ሰብሰብ ብሎ ነው ሰፊ ጥያቄ የምትጠየቁት ማለት፣ ከበድ ያለ ጥያቄ የምትጠየቁት ማለት ነው። ዘ ሂስትሪ ኦፍ ነምበርስ ኢንዲኬት ዛት ዘ ፈርስት ሴት ኦፍ ነምበርስ ዩዝድ ባይ ዘ አንሸንት ሂውማን ቢንግስ ፎር ካውንቲንግ ፐርፐዝ ወዝ ዘ ሴት ኦፍ ናቹራል ካውንቲንግ ነምበርስ። እንግዲህ የሰው ልጅ በዕለት ተዕለት ኑሮ ላይ ለመጀመሪያ ጊዜ የተገበረው ቁጥር ማን የትኛው ነው ከተባለ ምንድነው? መቁጠሪያ ቁጥር ነው ማለት ነው። እሺ ዲፊኒሽን 2.11 የዚህ ቻፕተር የመጀመሪያው ዲፊኒሽን ምን ይላል? ዘ ሴት ኦፍ ናቹራል ነምበርስ ዲኖትድ ባይ ካፒታል ኤን ኤንድ ዲስክራይብድ ኤን ዊች ኢዝ ኢኳል ቱ
the set containing 1 2 3 በጣም ብዙ ቁጥሮች ስለሆኑ ዶት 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 ብለን ስብስባችን ምን እንለዋለን እንዘጋዋለን ነው ይሄ አሁን ናቹራል ነምበር ናቹራል ነምበር the set of natural numbers ማለት ነው እሺ ኦፕሬሽን ኦን the set of natural numbers addition multiplication division subtraction የሚለውን ነገር እናያለን ነው addition ማለት if the two natural numbers a and b are added using the operation plus then the sum is a plus b on sumu a plus b ይሆናል ነው ምን የሚቀላል ነው is also a natural number አሁን when you add up to natural numbers we always get a natural number የሚለው እንዳትረሱ ይሄ ትሩፉ ይሄ ምርጫ ላይ ምናምን ትጠይቃላችሁ which one of the following is true about ምንድነው operation on the set of natural numbers ለተባሉ ትችላላችሁ ስለዚህ ዝም ብላችሁ እንደቀላል አትይዙ በደንብ አውቃችሁት ይሄ if the sum of the two natural numbers a and b is denoted by c that means which is equal to c ቢሆን ማለት ነው then we can write the operation as c which is equal to a plus b ወይም ደግሞ a plus b which is equal to c ብለን መጻፍ እንችላለን ማለት where c is the called c ምን ይባላል the sum of a and b አር ይባላል ማለት ዘሰም ሲ ምን እንለዋለን ይሄን ሲ ሰም እንለዋለን ነው ወይም ደግሞ ዘሰም ኦፍ ቱ ነምበርስ which are the numbers a and b ማለት ነው and a and b are called terms means ቁሞች ይያላችሁ አምስተኛ ክፍል ጀምራችሁ የተማራችሁት አምስት ስድስት ይያላችሁ በአማርኛ የተማራችሁ ልጆች ቁሞች በእንግሊዘኛ ደግሞ ያው terms ማለት ቁም ማለት ነው example 3 plus 8 which is equal to 11 አረሂ በጣም ለና ቀላል multiplication if two natural numbers a and b are multiplied using the operation operationu ይሄ ነው ያ ማለት a times b እሺ ብንል ማለት ነው then the product a a cross a times b is also what the natural number which is ለምሳሌ let's take a natural number c ይባል ሌላ another natural number ብንወስድ ማለት if the product of the two natural numbers a and b is denoted by c yes then we can write the operation c which is equal to a plus b on c which is equal to እንዲ ብሎ መጻፍና ተመሳሳይ ነው a times b ብዬ መጻፍና a which is equal to a times b which is equal to c ብዬ መጻፍ ተመሳሳይ ነው where c is called the product c ምን ይባላል ይሄ c ምን እንለዋለን product እንለዋለን product ይባላል ነው product እንለዋለን a and b are what ምን ይባላል a and b are called እነዚህ a እና b ምን እንላቸዋለን እነዚህ a እና b factors እንላቸዋለን a እና b ባንድ ላይ ምን እንላቸዋለን እነዚህ factors እንላቸዋለን ነው factors እንላቸዋለን የሚለውን በደንብ እየተረዳችሁ for example 3 times 4 which is equal to 12 12 is called the product whereas 3 and 4 are what factors ይሄም ያን ያክል ብዙ እንትን አይደለም properties of addition and multiplication on the set of natural numbers properties የሚለውን ነገር በደንብ እያያችሁ multiple choice ላይ ምናም ይጠይቋችኋል ጥያቄ true false እንኳን ብዙማ አንድ ከስንት አንድ ሁለት ምናምን ወይም ደግሞ አንዳንድ ዩኒቨርሲቲዎች ሊያወጡ ይችላሉ ግን በአብዛኛው true false ጥያቄ አይወጣም ብዙም አጠብቁ ግን multiple choice ምናምን ግን ቴክኒካል የሆነ ጥያቄ ነው የሚጠይቋችሁ for any two natural numbers a and b then the sum a plus b is also called ምን ይባላል a natural number for instance in the above example 3 and 8 are natural numbers their sum 11 is also a natural number in general we say that the set of natural numbers is closed under addition ይሄ ማለት ምን ማለት ነው የናቹራል የመቁጠሪያ ቁጥሮች ስብስብ በመደመር ላይ ተግባራዊ ይሆናል ነው closed under addition ማለት እሱ ነው for any two natural numbers let's say a and b a plus b which is equal to b plus a ይሄ ምንድነው የምንለው ኮማታቲቭ ፕሮፐርቲ ይባላል ማለት ነው 3 plus 8 which is equal to 8 plus 3 which is equal to 11 in general we say that addition is a commutative property on the set of natural numbers የሚለውን የማይረሳ ከታች ክላስ የተማር for any three natural numbers a b plus a and c ይሄ ደግሞ associative property ምንለው ማለት a plus b plus c on a plus b አልኩኝና ከዛ ብራኬት ተጠቀምኩና ፕላስ ሲ አልኩኝ which is equal to አልኩኝና n ከብራኬት አወጣውና b እና c እንደምሬ ከዛ ከa ጋር ብደምረው አልኩኝ መብቴ ነው ስለዚህ ምን ይባላል associative property that means 3 plus 8 which is plus 6 3 plus 8ን መጀመሪያ 3 ሲደመር 8ን አንዴ ተደምራላችሁ 3 plus 8 which is equal to 11 then and then plus 6
17 ይመጣል ስለዚህ 3 and also 8 + 6 which is equal to 40 plus 3 ብናረገው ስንት ይመጣል 17 ይመጣል in general we say that addition is associative on the set of natural numbers ይራሱ 7ኛ ክፍል ጀምራችሁ ተማራችሁት for any two natural numbers a and b the product a times b is also a natural number a ሁለት መቁጠሪያ ቁጥሮችን ወሰድን a እና b የሚባሉ የሁለቱን ፕሮዳክት ወሰድን a a times b ብናረግ there is another natural number which is c አሁን የሁለቱ ብዜት የa እና የb ብዜት c ነው ስለዚህ c ምንድነው natural number ነው for instance in the above example 3 and 4 are natural numbers their product will be is also a natural number in general we say that the set of natural number is closed under multiplication ስለዚህ መደም እንትን የመቁጠሪያ ቁጥሮች ስብስብ በማባዛት ላይም ተግባራዊ ይሆናል የሚለውንም እንዳትረሱ ነው for any two natural numbers a and b a times b which is equal to b times a ይሄ ደግሞ ምን ማለት ነው the product of two numbers has a commutative property እንደማለት ነው ያው እሺ 3 times 4 which is equal to 4 times 3 which is equal to table in general we say that multiplication is a commutative property on the set of natural numbers ብለን conclude ማድረግ እንችላለን for a for any three natural numbers a b c የሚባሉ ሶስት ናቹራል ነምበሮች ተሰጡ መቁጠሪያ ቁጥሮች ማለት ነው ከዛ መጀመሪያ ምን አርጋ ላይ a እና b ና አባዛ አባስተህ አለ ከዛ በ c በታባዛ እኩል ነው i n s n ታቆይና b እና c ና አባዘ ከዛ በ a በታባዛው b እና c ና አባዛው ከዛ በ s አባዛ ማግኘው ውጤት ምንድነው ማለት ነው ተመሳሳይ ነው ለምሳሌ ኤግዛምፕል ወሰደ 2 ሲባዛ በ4 8 ከዛ 8 ሲባዛ በ5 40 ነው አለ አይ እንደዛ ከመታረግ ይልቅ 2ን ተዋትና 4 ሲባዛ በ5 ታርጋል 4 ሲባዛ በ5 20 ነው ከዛ 20 ሲባዛ በ2 ስንት ይመጣ 40 ኢን ጀነራል ዊ ሴይ ዛት መልቲፕሊኬሽን ኢዝ አሶሺየቲቭ ኦን ዘ ሴት ኦፍ ናቹራል ነምበርስ ሚለውን እንዳትረሱ ማለት ፎር ኤኒ ናቹራል ነምበርስ ኤ ኢት ሆልድስ ዛት ኤ ታይምስ 1 which is equal to 1 times a ይሄ አይነት ፕሮፐርቲ ደግሞ ምን ይባላል 6 times 1 which is equal to 1 times 6 which is equal to 6 in general we say that multiplication has an identity element on the set of natural numbers so 1 is the identity element ይጨራሽ አራተኛ ክፍል ምናምን ላይ ነው በፊት ማስታውሰው እንደዚህ አይነት ኮንሰፕቶች ያሉት ማለት for any natural numbers a b c አሁን ደግሞ እዚህ ጋር በደም ጥንቃቄ ማድረግ ያስፈልጋል አሁን a in bracket አለና b plus c አለ a in bracket b plus c አሁን ይሄ ማለት ምን ማለት ነው? a ሲባዛ በ b a times b plus a times c ማድረግ እችላለሁ ነው። yes ይቻላል። አሁን 3 in bracket 5 plus 7 ስንት ነው? 5 ሲደመር 7 probability ስንት ነው የሚመጣ? 5 ሲደመር 7 12 አለ 12 ሲባዛ በ3 ስንት ይመጣ? 36 ይመጣ። እሺ የራስ የራሱን ደግሞ እናባዛ 3 ሲባዛ በ5 15 ሲደመር 15 ሲደመር 3 ሲባዛ በ7 21 15 ሲደመር 21 which is equal to 36 ይመጣል ማለት ነው። እሺ in general we say that multiplication is a distributive over an addition on the set of natural numbers እንላለን ነው። እሺ consider two numbers a and b we say that a is greater than b denoted by አሁን ኖት ይላል አሁን ኖት እና ዲፊኒሽን የሚል ነገር አደራችሁን በደንብ ያስተዋላችሁ እናሱን በደንብ አንደርስታንድ ካላደረጋችሁ ሌላውን ኤግዛምፕሉ ኤክሰርሳይዝ መስራቱ ዋጋ ያስከፍላችኋል እነዚህ ዲፊኒሽን ቴረም ኖት ወይም አስታውስ የሚል ካለ እነሱን በደንብ እያያችሁ እሺ ኮንሲደር ቱ ነምበርስ ኤ ኤንድ ቢ ዊ ሴይ ዛት ኤ ኢዝ ግሬተር ዛን ቢ ይላል እንበል ኤ ከማን ይበልጣል ከቢ ይበልጣል ዊች ኢዝ ዲኖትድ ባይ ኤ ግሬተር ዛን ቢ በጥልቁ እንደዚህ እስቲ ተፈየል አሳያችሁ ይሄ ማለት ነው ባጭሩ ኤ ግሬተር ዛን ቢ ኢፍ ኤ ማይነስ ቢ ኢዝ ፖዚቲቭ if ምን ይላል a minus b is positive a minus b is positive ለምሳሌ እሺ አሁን እንበል 8 አለ ይበልጣል greater than ከ 3 ልበል ከዛስ እሱ ያለኛል አሁን 8ን ከ 8 ላይ 3 ብትቀንስ መታገኘው ቁጥር ምን መሆን አለበት አለ positive መሆን አለበት ያም 5 ማለት ነው ልክ ነው ስለዚህ a greater than b is denoted by a greater than የግሬተር ዛን ምልክትም ተጠቀመ which is denoted by this like this ማለት ከዛ a minus b ማለት ደግሞ ለምሳሌ 8 a ማለት 8 ብትሆን 8 ይበልጣል ከ3 አሉ ሲቀነስ 3 ደግሞ እኩል ነው 5 5 is a positive natural
number ይቻላል ማለት ነው። ስለዚህ order in order relation in natural number ይላል። transitive property 9ኛ ክፍል ላይ ተማራችሁ። addition property, multiplication property, law of trichotomy ይላል። እሺ አሁን ለምሳሌ transitive property ስንል for any three natural numbers a, b and c ሶስት natural numbers አሉ። ማን ማን ይባሉ? a, b እና c ምንላችሁ? ከዛ a greater than b ለምሳሌ ቁጥር ለተካኒ n አሁን ለምሳሌ ስንት ናት ልበል? n እንደዚህም ብዬ n 5 ነጭ ብዬ ልሂድ። ይቀርታ 5 ነጭ አልኩ። b ደግሞ 3 ብትሆን አልኩ። c ደግሞ 2 ነጭ አልኩ። ከዛ አሁን ምን ይላል? a greater than b a ከማን ይበልጣል? ያ ከ b ይበልጣል። ያ ማለት ማለት ነው 5 ይበልጣል ከ3 ልክ ነው። 5 5 is greater than 3 which is always true and b greater than c አሁን ደግሞ 3 ደግሞ ከማን ይበልጣል ልበል? 3 ደግሞ greater than ከ2 if and only ይሄ ማለት ምን ማለት ነው? which is implies that a greater than c a ከማን ይበልጣል? ከc ይበልጣል። ምን ጥያቄ አለው? 5 ከማን ይበልጣል ማለት ነው? 5 greater than 2 ማለት ነው። ግራ ከተጋባችሁ በቁጥር ስትተኩት ነው ግልጽ የሚሆንላችሁ። addition property for any three natural numbers ሶስት natural numbersዎችን ወሰድን a b c ከዛ a greater than b አሁንም 5 እና 5ን የቀደመው የወሰድዋቸው ምሳሌ ልውሰድ 5 greater than 3 which is always true ከዛ a plus c minus 1 5 ሲደመር 2 yes is always greater than b ስንት ነች 3 3 ሲደመር 2 yes ስለዚህ 7 ከማን ይበልጣል 7 which is implies that 7 is greater than what 5 ማለት ነው አይደል አዎ which is right ስለዚህ ምን ይባላል addition property ይቀርታ multiplication property ስንል ደግሞ for any three natural numbers a b and c a greater than b a ከማን ይበልጣል አለ ከb ይበልጣል yes ከዛ n በ3 እና ባዛ ማለት ይቀርታ a times c greater than b times c አሁን a ለምሳሌ 5 ነበረች 5 ይባዛ በ2 10 ይበልጣል 3 ይባዛ በ2 6 ስለዚህ 10 ከ8 ይበልጣል ከ6 ይበልጣል ማለት ነው ይሄም multiplication property እንለዋለን law of trichotomy ደግሞ ምን ይላል for any two natural numbers a and b we have a greater than b or a less than b or a which is equal to b አሁን ይሄ ሶስቱም property ይኖራል አሁን ይሄ the law of trichotomy ይባላል አሁን a ከ b ሊበልጥ ይችላል ወይም ደግሞ a ከ b ሊያንስ ይችላል ወይም ደግሞ a ከ b ጋር እኩል ይሆናል ነው እሺ factors of a natural number ይላል factors of a natural number አሁን factors of a natural number የሚለውን ስናይ definition 2.2 if a b c ወይም ደግሞ እነዚህኞቹን prime factorization ሰፋርጄ greatest common factor የሚለውን በደንብ ጊዜ ወስደን least common multiplication የሚለውንም አርገ ባንድ ላይ ከዛ ደግሞ will ordering principles in the set of natural numbers እስከሚለው ድረስ ምን እንላለን ባንድ ቪዲዮ ይጀላችሁ መጣለው ማለት ነው በpart 2 ቪዲዮ ስለዚህ ቪዲዮውን እስከመጨረሻው አይታችሁ ከወደዳችሁት ሰብስክራይብ ያደረጋችሁ እንዲሁም ደግሞ ለተለያዩ ወንድሞቻችሁ እንዲዳረስ ላይክ ሼር ማድረግን አትርሱላለሁ አመሰግናለሁ ጨርቻለሁ መልካም ጊዜ በpart 2 ቪዲዮ እንገናኛለን ማለት ነው